አገኛችሁ ምናምን ብዙ ቃል አወጣ። እኔ አሜን ብዬ ተቀብዬ ዝም ብዬ እርኩኝ። ትናንትና ለሊት ማለት ነው እቺ ልጅ በቃል ነው ሲጀመር የመጣችሁ። እግዚአብሔር ምስክሬ ነው። ኳሾ እግዚአብሔር ፊት ሆኜ እዚህ ጋር ብዙ ነገር የሚታይበት ቦታ ላይ ሆኜ አልዋሻችሁ። ከትናንት ወዲያ ልክ 11 ሰዓት ላይ ሞተች። እግዚአብሔር ምስክሬ ነው። አንድ ጊዜ እልል በሉልኝ፣ በእግዚአብሔር እልል በሉልኝ፣ እልል በሉልኝ። ከዚህ በላይ ለጌታ ክብር። ሞተች ሞተች፣ በቃ ትክክለኛ እውነት ሞተች። አረፋ በአፏ እንደገና አይኗ ተገለበጠ። እንደገና እኔ የምናገረው ነገር ስለማልችል ነው። እንደገና ደግሞ ይቅርታ የእግዚአብሔር ሰው ባለፈው ገስታ ውስጥ ገብቼ ስልክ ቁጥር ሰጥቶን ነበር ለሁላችንም ማለት ነው። እና ደወልኩኝ 21 ጊዜ ደወልኩኝ። እግዚአብሔር ምስክሬ ነው። 21 ጊዜ ደወልኩኝ። 21 ጊዜ ይጠራል ይጠራል፣ ስልኩ አያነሳው። ወይኔ ፕሮግራም ላይ ነው በዚህ ሌሊት ወይኔ ምናምን እያልኩ ብዙ ነገር አይኗ ተገለባብጦ ሐኪም ቤት ምናምን ይሉኛል እህቶቼ፣ ቤተሰቦቼ፣ ባለቤቴም አለ እዚህ ውስጥ አሁን ብዙ ነገር ያየ ከኔ ጋር ማለት ነው። እኔ ከዋሻውም የበለጠ ማለት ከዛ በዛ መሀል ላይ የእግዚአብሔር ሰው ራሱ ደውሎ እኔ በቃ 21 ጊዜ ደውዬ ዝም አልኩኝ። እንደዛ ሆና ምንም ነገር እግዚአብሔር ምስክሬ ነው። አንድና አንድ እግዚአብሔርን አመስግነው፣ እግዚአብሔርን አመስግኑልኝ። እውነት እግዚአብሔርን አመስግኑልኝ የእግዚአብሔር ህዝቦች። እኔ ምንም ነገር የምናገረው ነገር የለኝም፣ አንደበት የለኝም። ከዛ ራሱ ደወለና አንደኛ ነክ የዓለም ሁሉ አንደኛ ነክ ነብይ እስራኤል ዳንሳ። እውነት እውነት እውነትን የምናገረው ነገር የለኝም። በአንተ ብዙ ነገር አይቻለሁ። እውነት ይቺ ልጅ የተወለደች ሲጀመር በቃል ነው የመጣችው። 12 ዓመት መወለዳችን ተብዬ ከ12 ዓመት በኋላ ነው የተወለደችው። እራስ ውሃ ላይ ጸልየልን የተወለደችው። ድጋሚ ደግሞ ትናንትና በስልክ ስታዋራኝ ሞት አይሆንም በቤትሽ አልከኝ። እሷ ግን አይኗ ተገለባብጦ እንደዚህ ሁሉ ነገር ቀዝቅዞ እኔ ሞታለች ብያለሁ እንደተናገርኩ ማለት ነው። ሞት አይሆንም ሁሉ ነገር ሰላም ነው አልከኝ። እግዚአብሔር የተመሰገነ አሜን ብዬ ዝም አልኩ። ከሰዓታት በኋላ ነው ራሷ ተነሳች፣ አይኗን ገለጸች። ክብር ለእግዚአብሔር ስጡልኝ። ከዚህ በላይ ይሄ ላደረገ ጌታ እንዲህ ያለች ነበረ። ሐዋርያው ገዝታ ውስጥ እሷ ገብታ ነበረችና በዛ ቦታ ላይ ስልክ ቁጥር ለሁሉም እየሰጠ ነበር ደጋግማ። በዛ ቁጥር ላይ ስደውል አፖስትል አግሎት ላይ ነበርና ራሱ መልሶ ለእሷ ደውሎ እንደደወለ ምንድ ነው ሞት በአንቺ ቤት ላይ አይሆንም አለ። ልክ ለረዥም ሰዓታት ልጄ ሞታ አይኗ ተገልብጦ ነበርና እሱ በጸለ በዛች ሰዓት የልጄ አይኗ በራ፣ ልጄም ጸጥ ብላ ቆመች አለ። ክብር ለጌታ ይሆን። እሱ ብቻ አይደለም የገረመኝ፣ ለ12 ዓመት ሙሉ ልጅ የላትም ልጅ የላትም። ለ12 ዓመት ሙሉ እሱ ቸች መጣች፣ ውሃ ላይ ቃል አውጥቶ ሰጠ። ልክ በዛች ቀን ሄደች። በአመቱ እችን የመሰለች ልጅ ይዛ መጣች። ጌታ ስሙ ይባረክ። ጭብጨባ እልልታ ያለው አንድና አንድ ከእግዚአብሔር ቤት የተለየ ነገር የለም። ሐኪም ቤትም አትሂዱ፣ መድኃኒትም ምንም አትበሉ። አንድና አንድ በንጹህ ልብ ሆናችሁ እውነት እኔ ግርግዳ ላይ ለጥፌዋለሁ ከ12 እስከ 13 ሚሊኒየም አዳራሽ የባለፈው ማለት ነው። ግርግዳ ላይ ለጥፌው እሱን ሳይ የኢየሱስ ምስል እውነት እግዚአብሔር ፊት አልደብቅም። አንተም ታያለህ ያንተ ፎቶ እያየሁ እሷን እውነት እግዚአብሔር ልታሳፍረኝ ነው። ከዚህ በኋላም እንደዚህ ብዙ ነገር አግኝቼ ሰተኝ ልታሳፍረኝ ስል ያንተ ምስል እያየሁኝ የኢየሱስ ምስል በመስቀሉ ላይ እንደዚህ ይታየኛል። እግዚአብሔር ምስክሬ ነው። የእግዚአብሔር ሰው ከዋሸሁኝ እግዚአብሔር ምስክሬ ነው። ደግሜ ሞታ የተነሳች ልጅ ናት። እግዚአብሔርን አመስግኑኝ። ምንም የምለው ነገር የለም። ክብር ለጌታ ይሁን። ተባረክ። ዘመንሽ ይባረክ።